በሁሉም ግንባር እየተቀጠቀጠ ያለው አሸባሪውና ወራሪው ህወሀት በምዕራብ ወሎ ግንባርም በመከላከያ በአማራ ልዩ ኃይል ፋኖ እና ሚኒሻ እየተደቆሰ ይገኛል የምዕራብ ወሎ የመካነ ሰላም ግንባር የአማራ ልዩ ኃይል አዛዥ የሆኑት ኮሎኔል አዳናስማረ አስማረ የሽብር ቡድኑ የዘረፈውን ይዞ ለመፈርጠጥ ከሚያደርገው መፈራገጦች መዋጋት የማይችልበት ደረጃ ላይ ደርሶ እየተበተነ ነው ብለዋል ጠላት እንደ አጠቃላይ በሀገር ደረጃ ተሸንፎ በመበተን ላይ ያለ ሀይል ነው ትልቁ እንትኑ ዘርፎ የመጣውን ሸዋ ድረስ ሂዶ የዘረፈውን ሀፍት ይዞ ለመውጣት ነው ያ አልተሳካለትም በየትኛው አቅጣጫ እየተቀጠቀጠ እየተቀጠቀጠ ነው እየወጣ ያለው እና ስትራቴጂ የሚለው ነገር የፕሮፓጋንዳ ስራ ነው የምስራቅ አማራ ፋኖ መሪው ምሬ ወዳጆ ጠላት ስልታዊ ማፈግፈግ በማለት የሚነዛው ፕሮፓጋንዳ የተከናነበውን የሽንፈት አፍረት ላለማሳበቅ የሚነዛው ነው ይላል ስልታዊ ማፈግፈግ ማለት ምን ማለት ነው ያው እሱማ ተሸንፌ እየሸሸው ነው አይል ጠላት ይሄ የታወቀ ነው ለዛም እያደረግናቸው የመጣ ነው የተፋለምናቸው ፍልሚያዎች አካባቢው ማህበረሰብ ና ከተማዎች ማንኛውም ማህበረሰብ የሚመሰክረውና ማንኛውም ተመልካች የሚያየው ስለሆነ እየተከተከተ ሲመጣ እየፈረጠጠ እየሸሸ ነው አቅማጥቱ እንጂ ለምን አቅዶ ተነስቶ ነው ስልታዊ ማፈግፈግ ነው የሚለው በመራብ ወሎ የመካነ ሰላም ግንባር የአማራ ልዩ ኃይል አዛዡ ኮሎኔል አዳና አስማረ እየሸሸ ያለውን ጠላት መደምሰስ የገሌ የሚባል ባለመሆኑ ጠላት ባለበት አካባቢ ሁሉም እሾህ ሊሆንበት እንደሚገባ አስገንዝበዋል አሁን ህዝቡ ማድረግ ያለበት ጠላት እየሸሸ ነው ይህን ቡድን ለማጥፋት ሁሉም መንደሩ ያለ መዋጋት አለበት በቃ ለገሌ ብቻ ለፋኖ ብቻ ለምልሻ ብቻ ለልጁ ያህል ብቻ ለመከላከያ ብቻ ተብሎ የሚተው ነገር የለም የመላው የኢትዮጵያ ህዝብ ጠላት ነው የደቡብ ወሎ ዞን ዋና አስተዳዳሪና የምዕራብ ወሎ ግንባር የዘመቻ ኮማንድ ፖስት ምክትል ሰብሳቢ አቶ አብዱ ሁሴን ህዝቡ ከጸጥታ ኃይሉ ጋር ተቀናጅቶ በጀመረው አኳኋን የሽብር ቡድኑን በመደምሰስ ዘላቂ ሰላሙን ማረጋገጥ እንዳለበት አሳስበዋል ይሄ ጥላት ደመኛ ጥላት ነው አሁን በአውደ ቢሸነፍም ሸምቆ ሁልጊዜ እኛን ማህበራዊ ረፍት መንሳት ማድቀቅና ወደ ልማት ዙረን ራሳችንን እና አካባቢያችንን እያለማን ከምንኖረው ይልቅ እሱ በዚህ ወጣ በዚህ ገባ እያል እሱን ስንጠብቅና እሱ ጋር ጦርነት ስንገጥም እንድንሮ ስለሚፈልግ ይህን አቅሙን ማሳጣት ስላለብን ህዝቡ ከጸጥታ ጋር ተቀናይቶ አሁን የጸጥታ ኃይሉ መውሰድ የሚገባው ነው እርምጃ በአስተናናኝ ሁኔታ እየወሰደ ነው የሚቀረው ነገር ህዝቡ ነው የሚንቀሳቀሰው ናይል በአካባቢው እንዲያስቀር በድጋሜ ጥሬን አስተላልፋለሁ ለኢቲቪ ዘገባ ብሩክ ተስፋይ ነኝ ከምዕራብ ወሎ ግንባር